ሰላም ጤና ይስጥልን የተከበራችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝናችሁን ዜናዎች እናስደምጣችኋለን። ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስደመጥ ጀመርን። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ እየደረሰ ያለውን ቀውስ ያልተፈታበት ብቸኛ ምክንያት ከዘር ሐረግ ጋር እንደሚያያዝ ገለጹ። ወና ዳይሬክተሩ በተጨማሪ ትግራይን ያለው አስከፊ ቀውስ ጨካኞች በሆኑት በገዛ መንግስታቸውና በኤርትራ አራዊት የተደረገ በመሆኑ ከዚህ ቀውስ ጋር የሚመሳሰል በየትኛውም የዓለም አቅጣጫም ያልታየና ያልተደመጠ ነው ሲል ገልጿል። በዝርዝር ወደ እናንተ እናቀርባለን። በትግራይ መሰረታዊ አገልግሎቶችን ለመመለስ ዘላቂ የተኩስ አቁም ስምምነት ላይ መድረስ ካልተቻለም ሰላም ድርድር ብሎ ነገር አለመኖሩ ተገለጸ። ሌላኛው በዝርዝር ያጠናቀርነው መረጃ ነው። ከኦሮሞ ነጻነት ሰራዊት ጋር እየተዋጋ ያለው የብልጽግና ወታደር ሽንፈት እያከናነብኩት ነው ሲል የኦሮሞ ነጻነት ሰራዊት አስታወቀ። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። በስልጠና ስም ወደ ኤርትራ የተላኩ የሶማሊያ ወታደሮች እስረኛ እንጂ ሰልጣኝ አይደለንም ማለታቸው ተሰማ። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን ይዘናል። መልካም ቆይታ እየተመኘን በዝርዝር ያዝናቸውን ዜናዎች በማስደመጥ ቀጠልን። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ትግራዋዩ ዶክተር ቴድሮስ አድሃኖም ገብረኢየሱስ በትግራይ እየደረሰ ያለውን ቀውስ ያልተፈታበት ብቸኛ ምክንያት ከዘር ሐረግ ጋር እንደሚያያዝ ገለጹ። ዋና ዳይሬክተሩ በተጨማሪ ትግራይ ላይ ያለው አስከፊ ቀውስ ጨካኞች በሆኑት በገዛ መንግስታቸውና በኤርትራ አራዊት የተደረገ በመሆኑም ከዚህ ቀውስ ጋር የሚመሳሰል በየትኛውም የዓለም አቅጣጫም ያልታየና ያልተደመጠ ሲሉ ገልጿል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም በትግራይ እየደረሰ ያለውን የማያቋርጥ ቀውስ በምድር ላይ ካሉት እጅግ የከፋ አደጋዎች ውስጥ ቀዳሚ መሆኑን በመግለጽ የዓለም መሪዎችና ሌሎች የሚመለከታቸው ተቋማት ምላሽ ያልሰጡበት ምክንያት የትግራይ ሕዝብ ያለውን የቆዳ ቀለም ነው ብሎ እንደሚያምኑ አስታውቀዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረኢየሱስ የምስራቅ አፍሪካ ቀጠና እየተጋፈጠ ያለውን አደጋም በስፋት የተናገሩበት መግለጫ ላይ ከሶማሊያ እስከ ኬንያ ካለው ድርቅ ጋር ተዳምረው የትግራይ ሰው ሰራሽ አደጋ የሚስተካከል ችግር ግን የለም ሲል ነው በመግለጫቸው ያብራሩት። ዶክተር ቴድሮስ አድሃኖም የሰጡትን መግለጫ ተከትሎም የተለያዩ መገናኛ ብዙሃን የተለያየ ርዕስ ይዘው እየተቀባበሉት ሲሆን በብዛት ከተናገሩት በተጨማሪም ዋና ዳይሬክተሩ ራሳቸው ቀውሱን እየተጋፈጠ ካለው የትግራይ ሕዝብ አብራክ የመጣ መሆኑን እየገለጹ ይገኛሉ። የዓለም ጤና ድርጅት ዋና ኃላፊ በሰጡት ጋዜጣዊ መግለጫ ላይ በሀገራቸው እየተከሰተ ያለው ግጭት በዓለም ላይ ካሉት ሰብአዊ ቀውስ ሁሉ የከፋ ነው ብለዋል ከሚሉት ጀምሮ ችግሩ ሊፈታ ያልቻለበት ምክንያት የትግራይ የቆዳ ቀለማቸው በመሆኑ ነው ብለዋል የሚል ይዘት ያላቸው ትንታኔዎች ከዋሽንግተን ፖስት እስከ ሮይተርስ፣ ከኢንተርናሽናል ቢዝነስ ታይምስ እስከ አልጀዚራ ተቀባብለውታል። ዋና ዳይሬክተሩ በጋዜጣዊ መግለጫቸው ከ6 ሚሊዮን በላይ የትግራይ ሕዝብ ከዓለም ተቆራርጦ ላለፉት 21 ወራት በከበባ ውስጥ መሆኑን በመጥቀስ የዚህ ችግር ባለቤትም የኤርትራና የኢትዮጵያ መሪዎች መሆናቸው ጠቁመዋል። የትግራይ ሰብአዊ ቀውስ ከዩክሬን ጋር አነጻጽረው ያቀረቡት ዶክተር ቴድሮስ አድሃኖም የዩክሬን ጦርነት የኒውክሌር ጦርነት ውስጥ ሊያስገባ የሚችል በመሆኑም የዓለም ማህበረሰብ የችግሮች ሁሉ እናት ሊሆን ይችላል ብለው በመግለጽ ነገር ግን በትግራይ የደረሰው አደጋ የከፋ መሆኑ አመላክተዋል። ባለፉት ጥቂት ወራት ውስጥ የትኛውም የሀገር መሪም ስለ ትግራይ ሁኔታ ባደገው ዓለም ሲናገር ሰምቼም አላቅም፣ የትም ቦታ የለም በማለት ግን እንዴት እንዲህ ሊሆን ቻለ ብለው እንዲህ ሲጠይቁም ተሰምተዋል። But in terms of humanitarian crisis, I can tell you that the humanitarian crisis in Tigray is more than Ukraine. Without any exaggeration. And I said it many months ago, maybe the reason is the color of the skin of the people in Tigray. I haven't heard in the last several months now, even a head of state talking about the Tigray condition anywhere, in the developed world especially. Why? I think we know. Nowhere on earth 6 million people are sealed off. Nowhere. From basic services, from their own money, from telecom, from food, from medicine. This is the worst disaster on earth as we speak. Dr. Tedros Adhanom, በሚያዝያ ወር ላይ በዩክሬን ውስጥ የተካሄደው ጦርነት የዓለም ትኩረት የሳበው የዘረኝነት ጉዳይ ተጨምሮበት ነው እንጂ የዘገባው ሪትም ምንም እንኳን እዚያ ያለው ግጭት ዓለም አቀፋዊ ውጤት እንዳለው ቢገነዘብም ከሰብአዊ ቀውሱ አንጻር ለትግራይ የተሰጠው ትኩረት የዩክሬንን ጥፍጣፊ እንደማይደርስ በማለት ወቅቷል ዋና ዳይሬክተሩ።
የኢትዮጵያ መንግስት ከሌሎች ሀገር ታጣቂዎች ጋር በመሆን በትግራይ ላይ የድል ማጥፋት ጦርነት ከከፈተበት ቀን ጀምሮ ሰብአዊ እርዳታ ለማደረስ አሰልቺ መሆኑን የገለጸው የሮይተርስ ዘገባ ባለፉት ጥቂት ወራት ውስጥ የእርዳታ ፍሰቱ የተሻለ ቢሆንም አሁንም የሚሊዮኖችን ፍላጎት ለማሟላት በቂ ያለመሆኑን አሳውቋል። የዓለም ጤና ድርጅት ኃላፊ እንዳሉት በየትኛውም ዓለም እንደዚህ አይነት የጭካኔ ደረጃ ለመታየቱና የኢትዮጵያ መንግስት ነኝ ማኝ 6 ሚሊዮን ህዝቦች ከ21 ወራት በላይ ቀጥቷቸዋል ብሏል። ዶክተር ቴድሮስ አስከትሎም የምንጠይቀው ብቸኛው ነገር ዓለም ወደ አእምሮዋ ተመልሳ የሰው ልጆች መደገፍ ትችላለች ወይ የሚለው ነው ሲሉ ጠይቋል። በትግራይና ዩክሬን ያለው ቀውስ ቆሞ ሰላም እንዲመጣ ከተፈለገ ማስቆም እንደሚቻል የገለጹት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሰላምና የድርድር ኳስዋም በሁለቱም ወራሪ ሀገራት እጅ መሆኗን ተቆመዋል። የብልጽግና መንግስትም በመሬት ጦርነት ከፍቶ በውጭ ጉዳይ ሚኒስቴር በኩል በማድረግ ደግሞ የሰላም ኮሚቴ የተኩስ ማቆም ስምምነት የሚያመጣ የሰላም ሐሳብ ማጽደቁና በሽምግልና ላይ ከሚሰራው የአፍሪካ ህብረት ልዑክ ጋር እንደሚካፈል ገልጿል። መሰረታዊ የመንግስት አገልግሎቶች እንደመደራደሪያ አካል በመውሰድ የተኩስ አቁምን ተከትሎ ይሆናል ሲል ነው በለበጣ መግለጫው የገለጸው። የትግራይ ሴንትራል ኮማንድ አባል የሆነው አቶ ጌታቸው ረዳ በበኩሉም የአብይ አህመድ አገዛዝ ጊዜ ለመግዛት ካልሆነ በስተቀር ለሰላማዊ ድርድር ምንም ፍላጎት እንደሌለው በግልጽ አሳይተዋል ሲሉ የመንግስቱን መግለጫም በትዊተር ገጻቸው ውድቅ አድርገውታል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ትግራይ ሲናገሩም ይህ የመጀመሪያቸው አለመሆኑን የገለጸው ሮይተርስ የትግራይ ቀውስ በተደጋጋሚ በማገለጣቸው ምክንያት የኢትዮጵያ መንግስት ድርጅቱን የፖለቲካ ጥቅሙን ለማራመድ እየተጠቀመበት ነው ብሎ እንዳይመረጥ ያልፈነቀለው ድንጋይና ያላማከረው ዲፕሎማት አልነበረም ብሏል በዘገባው። ነመ ዶክተር ቴድሮስ ለሁለተኛ ጊዜ የዓለም ጤና ድርጅት ኃላፊ ሆኖ ሲረጋገጥ እንዴት ሀገር የራስዋን እጩ እኔን ወክላ ይወዳደርም ያለችው የመጀመሪያው ሀገር ነች ኢትዮጵያ ሲል የነበራት ሚናም አጋልጧል። በትግራይ መሰረታዊ አገልግሎቶችን ለመመለስ ዘላቂ የተኩስ አቁም ስምምነት ላይ መድረስ ካልተቻለም ስለ ሰላም ድርድር ብሎ ነገር እንደማይኖር ተገለጸ። በትግራይ የተቀሰቀሰውን የዘር ማጥፋት ጦርነት ተከትሎ ትግራይ የተነፈገባትን የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ለማስጀመር የተኩስ አቁም ስምምነት በአጭር ጊዜ ውስጥ ልንደርስ ይገባል ሲል የብልጽግና የሰላም አማራጭ አብይ ኮሚቴ ተብዬው ባወጣው መግለጫ አሳውቋል። በትግራይ ያለው መሰረተ ልማቶች ለመመለስ የትግራይ ሰራዊት ምንም አይነት ተኩስ እንዳይከፍቱ መስማማት አለባቸው የሚለው የብልጽግና ኮሚቴም በትግራይ መሬት ተቀምጦ ህልውናዋን ለማክሰም ያለመ መግለጫ ነው ያወጣው። ትግራይ ክልል ያለው ጦርነት በሰላም ለመቋጨት የተቋቋመው የሰላም አማራጭ አብይ ኮሚቴም ትናንት ለቡዕ ነሐሴ 11 2014 ዓ.ም ባወጣው መግለጫ እንዳስታወቀው የተኩስ አቁም ስምምነት ላይ መድረስ አይቻልም፣ የአፍሪካ ህብረት የሰላም ንግግሩ እንዲያስጀምር ጠይቀዋል። የሰላም ውይይቱ የሚካሄድበትን ቦታና ጊዜ በፍጥነት ተወስኖ ንግግር እንዲጀምር ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ገመገምኩ ያለው የብልጽግና ቡድን ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረገ መሆኑን ገልጿል። ከትግራይ መንግስት ጋር የሚደረገው ማንኛውም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ ነው ያለው የብልጽግና መንግስት፣ የትግራይ መንግስት በበኩሉ ከዚህ በፊት ቢያፍራን ካጠፋት የህብረቱ ልዑክ ጋር ያላቸውን ቅሬታ ገልጸው ከህብረቱ በተጨማሪ እንደ ተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና ኬንያም እንዲሁም የተባበሩት አረብ ኤምሬቶችን እንዲሳተፉ ማሳወቃቸው ይታወሳል። ይህንን የብልጽግና መንግስት መግለጫ የተመለከተው የትግራይ መንግስት በትግራይ ሴንትራል ኮማንድ አባላት ጌታቸው ረዳ በኩል በማድረግ ምላሽ የሰጡ ሲሆን በተለያዩ ግንባሮች የትግራይ ሰራዊትን እየተነኮሱ ባለበት ወቅት በአብይ አህመድ የተቋቋመው የሰላም ኮሚቴ ተብዬው ግን ዓለም አቀፉን ማህበረሰብ ለማዳፈን የተለመደ የማደናገሪያ ጨዋታ በማድረግ ላይ ይገኛል ሲሉም የብልጽግና ቡድን ያወጣው መግለጫም ውድቅ አድርገዋል። ጊዜ ለመውሰድ በተደጋጋሚ የገቡትን ቃል እየበሉ መሆናቸውም በትዊተር ገጻቸው አስፍረዋል። ለሰላማዊ ድርድር ምቹ ሁኔታ ለመፍጠር የታለሙ እርምጃዎች ለምሳሌም ያልተገደበ ሰብአዊ ተደራሽነት ማረጋገጥና አገልግሎቶችን ወደ ትግራይ መመለስ የሚሉት እንደ መደራደሪያ ከማቅረብ ባለፈም የብልጽግና ወታደር በህዝብ ፊት የጠብ ጫሪነት ትንኮሳዎችን በሰራዊታችን ላይ ቀስቃሽ እርምጃዎች እየወሰደ መሆናቸው መረጃ እንዳላቸው አሳውቀዋል። የአብይ አህመድ መንግስት በትግራይ ህዝብ ላይ ሌላ ዙር የዘር ማጥፋት ዘመቻ ለመክፈት ከመዘግየቱ በስተቀር ለሰላማዊ ድርድር ምንም አይነት ፍላጎት እንደሌለው በግልጽ አሳውቀዋል ያሉት አቶ ጌታቸው ይህንን እብደትም በቅርቡ መቆም አለበት ሲሉ አሳውቀዋል። ከኦሮሞ ነጻነት ሰራዊት ጋር እየተዋጋ ያለው የብልጽግና ወታደር ሽንፈት እያከናነብክት ነው ሲል የኦሮሞ ነጻነት ሰራዊት አስታወቀም። ከነሐሴ 14 2022 የአብይ አገዛዝ ጦር አርጆ ከተባለችው ምስራቃዊ የወለጋ አካባቢ በስተደቡብ በኩል ላይ በኦሮሞ ነጻነት ሰራዊት በሚተዳደር አካባቢዎች ላይ ጥቃት ለመሰንዘር ሞክሮ ለአንድ ቀን በዘለቀው ጦርነት አብዛኞቹ የብልጽግና ሰራዊት ሲደመሰሱ ጦርነቱን ተሸንፈው ያመለጡ መኖራቸውም የኦሮሞ ነጻነት ሰራዊት ባወጣው መግለጫ አሳውቀዋል። የኦሮሞ ነጻነት ሰራዊት ከማረካቸው የብልጽግና ወታደር መካከል የ15 ዓመት ህፃን ማግኘቱን በቪዲዮ አያይዞ ለቀዋል።
የ15 አመቱ የብልጽግና ወታደር በአፋር ክልል በሚገኘው አዋሽ ቢሾራ ወታደራዊ ማሰልጠኛም ለ3 ወራት ስልጠና መውሰዱን ሲናገር ስልጠናውን የጨረሰው ከ5 ወራት በፊት ቢሆንም ወደ ምዕራብ ኦሮሚያ ከመዛወሩ በፊት በአማራ ክልል ተሰማርተው መቆየቱ ተናግሯል። የ15 አመቱ የብልጽግና ወታደር ከውትድርናው ለመልቀቅ አስበው ለመቻሉን የሚናገረው ልጁም ሁለት የክፍለ ጦር አባላት መሸሻቸው ተከትሎ ለማምለጥ ከባድ እንደሆነበት መናገሩ በመግለጫው አስፍሯል። ማንም ወታደር በመሽግ እስካል ተሰማራ ድረስ መሳሪያቸውን እንዲይዙ አይፈቀድላቸው ማለቱን የገለጸው መረጃውም የዚህ ወጣት ታዳጊ መመልመል የአብይ መንግስት ተስፋ መቁረጥን የሚያሳይ ነው ሲል ገልጿል። ልጁም በዚህ እድሜው በትምህርት ቤት የነበረበት ሰዓት ጨቋኝና አምባገነን መንግስት በጦርነት ማገልገል የለበትም ሲል አስታውቋል። የአብይ መንግስት የሚመለምላቸው ወታደሮች በጉልበት መሆኑን የገለጸው መግለጫው በችኮላ ካልሰለጠነ በኋላም በግድ የለሽነት ከኦሮሞ ነጻነት ሰራዊት ጋር እያዋጋቸው ካለው በሺዎች ከሚቆጠሩ አዲስ ፊት ማሳያ ነው ሲል አስታውቋል። እነኛ አይነት ህፃናት ከጦቢያ ለማምለጥ ብዙ ችግር ሞክረው ሲያዙ ለከፍተኛ ስቃይ የተዳረጉ መሆናቸው በመሳወቅ አንዳንድም ለመሸሽ ሲሞክሩ ከተያዙም ይገደላሉ ብለዋል በመግለጫው። በመሆኑም የዓለም ማህበረሰብ የነነ የወታደራዊ ፕሮቶኮል መጣስ ከግምት ውስጥ በማስገባት የአብይን መንግስት ጥያቄ ማድረግ አለበት ያለ ሲሆን ወጣቶቹ ወደፊት ተጣፈንታቸው የጥይት ቀለብ መሆን አይገባም ብለዋል የኦሮሞ ነጻነት ሰራዊት በመግለጫው። በስልጠና ዘመን ወደ ኤርትራ የተላኩ የሶማሊያ ወታደሮች እስረኛ እንጂ ሰልጣኝ አይደለም ማለታቸው ተሰማ። በምስራቅ አፍሪካ ጋር ከነበረው የ3ዮሽ ሰይጣኖች ህብረት ተከትሎም በ10 ሺዎች የሚቆጠሩ ሶማሊያውያን ወጣቶች በወድ ላልታወቀ ጊዜ ወደ ኤርትራ ተደቀው በመላክ ለሶማሊያ ደህንነት እንዴት እንደሚጠቅም ማየት በጣም ከባድ ነው በማለት የማርቲን ፕላውቱ ኤሪትሪያን ሀበ በዘገባው አስፍሯል። በእነኚህ ሶማሊያውያን ወጣቶች የተጠቀመች ሀገር ብትኖር የኤርትራ እኮ የዓላማ ብቻ መሆኑን የጠቀሰው የኤሪትሪያን ሀብ መረጃም በዲሱ የሶማሊያ ፕሬዚደንት ወደ ኤርትራ በስልጠና ስም የተላኩትን የሶማሊያ ወታደሮች ሁኔታም ከ2018 ጀምሮ ቤተሰቦቻቸውን ጨምሮ እስከ ዓለም አቀፍ ተቋማት ተያይዘው መነሳታቸውም አመላክተዋል። የእነኚህ የሶማሊያ ወታደሮች ታሪክ ጥማዝማዛ መሆኑን ሲገለጽ ባለፈው ዓመት መንግስታት ድርጅቱ የኤርትራ ሰብአዊ መብት ጉዳይ ላይ ልዩ ዘጋቢ የነበረውም እነኚህ የሶማሊያ ምልምል ወታደሮች ከኤርትራና ከኢትዮጵያ ኃይሎች ጋር በመሆን ከትግራይ ጋር መዋጋታቸው ማሳወቁም ይታወሳል። በተባበሩት መንግስታት ድርጅት የሰብአዊ መብት ልዩ ዘጋቢ በተጨማሪ የቀድሞ የሶማሊያ ደህንነት ባለስልጣናት ተመሳሳይ ሪፖርት ማቅረባቸው የገለጸው የኤሪትሪያን ሀብ ለሶማሊያውያን ሲቪል ሰዎች እና ወላጆቻቸው ወደ ኳታር በመሄድ የደህንነት ስራዎች እንደሚሰሩ ነበር በውሸትና በመስመሰል የተነገራቸው ብሏል። ፕሬዚደንት ሐሰን ሼክ መሐመድ ወደ ኤርትራ ያደረጉት ጉብኝት የሶማሊያ ወታደሮች ቤተሰቦች አጠር ላለ ጊዜ ቢያጽናናም ወደ ሀገር ቤት ይመለሳሉ ወይ የሚለው በእነኚ ወታደሮች ዙሪያ እየተሽከረከሩ ያሉትን ጥያቄዎች ሁሉም እንጥልጥል ላይ መሆናቸውም አሳውቀዋል። ምክንያቱ ነው ያለውም ኤርትራ ሙሉውን ቀጠናው ክፍል ላይ የወሰደችው ካለው አስደንጋጭና ጠብጫሪ ሚናም እነኚ ሶማሊያውያን ወታደሮች ለትወና ታቀርባቸዋለች ሲል አሳስበዋል። ሰፊ የሶማሊያ አካባቢዎች በአልሸባብ አማጺ ቡድን በተቆጣጠረበት ሰዓት የሶማሊያና የአፍሪካ ህብረት ሰላም አስከባሪዎችን ህይወት ባሰቃቂ ሁኔታ ባለበት ጊዜም ሀገሪቷ ከባድ የጸጥታ ችግር ጋር መታገሏ በመግለጽ እነኚህ በወታደሮች መመለስ ቢችሉ ኑሮ ለሶማሊያም እንዳሁኑ ጊዜ የሚያስፈልጉባት ጊዜ አልነበረም ሲል አስገንዝበዋል። በአሜሪካን ሀገር ጨምሮ በርካታ ሀገራት ለሶማሊያ ኃይሎች ስልጠና እየሰጡ መሆናቸውን የአደባባይ ሚስጥር ቢሆንም ነገር ግን እነዚያ ስልጠናዎችን ግልጽ ጅምርና ግልጽ ዓላማዎች ያላቸው መሆኑን ገልጿል። በሺዎች የሚቆጠሩ ወታደሮችን ላልተወሰነ ጊዜ ወደ ኤርትራ በመላክ እንዴት ለሶማሊያ ደህንነት እንደሚጠቅም ማየት ግን ምንም ግልጽነት እንደሌለው አብራርቷል። በአብይ አህመድ ግብዣ ወደ ትግራይ ገብቶ ብዙ አሰቃቂ ጭፍጨፋ ካደረገው የኤርትራ አራዊቶች ጋር መግባታቸው ግልጽ መሆኑን የጠቆመው መረጃው ነገር ግን አዲሱ ፕሬዚደንት በእነኚህ የ3ዮሽ ስምምነት የነበረ ዓላማ መገንዘብ እንዳልቻሉ ገልጿል። በኤርትራ በዓለም ላይ ካሉ እጅግ ጨቋኝና ወታደራዊ ኃይል የሚጠቀሙ ሀገራት ግንባር ቀደም ሆነዋን በመጥቀስ አሁንም 50 ሚሊዮን ዶላር ካሳ ከሶማሊያ ካልተቀበልኩም ቀጠናውን ለማተራመስ እጠቀምበታለሁ ማለቷን የኤሪትሪያን ሀብ በዘገባው አስፍሯል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የዓለም ጤና ድርጅት ዋና ዳይሬክተር ትግራዋዩ ዶክተር ቴድሮስ አድሃኖም ገብረየሱስ በትግራይ እየደረሰ ያለውን ቀውስ ያልተፈታበት ብቸኛ ምክንያት ከዘር ሐረግ ጋር እንደሚያያዝ ገለጹ። በትግራይ መሰረታዊ አገልግሎቶችን ለመመለስ ዘላቂ የተኩስ አቁም ስምምነት ላይ መድረስ ካልተቻለም ስለ ሰላም ድርድር ብሎ ነገር አለመኖሩ ተገለጸ። ከኦሮሞ ነጻነት ሰራዊት ጋር እየተዋጋ ያለው የብልጽግና ወታደር ሽንፈት እያከናነብኩት ነው ሲል የኦሮሞ ነጻነት ሰራዊት አስታወቀ። በስልጠና ሰበብ ወደ ኤርትራ የተላኩ የሶማሊያ ወታደሮች እስረኛ እንጂ ሰልጣኝ አይደለንም ማለታቸው ተሰማም የሚሉናም ሌሎች ዜናዎችን አስደመጥናችሁም። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።